የኢትዮጵያ ንግድ ባንክ በኢትዮጵያ በተለያዩ ክልሎች ከቤት ንብረታቸው ለተፈናቀሉ ዜጎች መልሶ ለማቋቋም የሚውል 100 ሚሊዮን ብር ድጋፍ ማድረጉን አስታወቀ። የባንኩ ፕሬዝዳንት አቶ ባጫ ጊና ዛሬ መጋቢት 14 2011 ዓ.ም በሰጡት መግለጫ ባንኩ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ካገኘው የክልሎች ተፈናቃይ ብዛትን መነሻ በማድረግ ለክልሎች የሚከፋፈል ይሆናልም ብሏል። በዚህም መሰረት ለሶማሌ ክልል 35.6 ሚሊዮን ብር፣ ለኦሮሚያ ክልል 33.6 ሚሊዮን ብር፣ ለደቡብ ክልል 18 ሚሊዮን ብር፣ ለአማራ ክልል 4.7 ሚሊዮን ብር፣ ለትግራይ ክልል 3.9 ሚሊዮን ብር፣ ለቤኒሻንጉል ጉሙዝ ክልል 3.2 ሚሊዮን ብር፣ ለጋምቤላ 454 ሺህ ብር፣ ለድሬዳዋ ከተማ አስተዳደር 387 ሺህ ብር፣ እንዲሁም ለሐረሪ ክልል 62 ሺህ ብር፣ በድምሩ ለ1,891,132 ዜጎች ባንኩ ድጋፍ አድርጓል። ይህ በእንዲህ እንዳለ የባንኩን አቋምና ዓላማ በማያንጸባርቅ መልኩ በተለያዩ ማህበራዊ ድረገጾች ባንኩ የተጎዱ ወገኖችን ለመርዳት ፍላጎት የለውም በሚል የባንኩ መልካም ስምና ስብዕና ለማጠልሸት እየተደረጉ ያሉ ገለጻዎች ከእውነት የራቁና ባንኩን የማይወክሉ ናቸው ሲሉም አስታውቀዋል። ደህና አደራችሁ። እንግዲህ አቶ በሌው እንደገለጸው በሀገራችን በተለያዩ አካባቢዎችና ክልሎች የመፈናቀል አደጋ ደርሷል። ይህንን ምላሽ መንግስት በበኩሉ እየሰጠ ነው። ባንካችንም እንደ አንድ ሀገራዊ ሀብት፣ እንደ አንድ ሀገራዊ እሴት የበኩሉን ማድረግ እንዳለበት ይታመናል። በዚህም መሰረት እንግዲህ ባንካችን ባለፉት ጊዜያት በተለያዩ አካባቢዎች የታዩ መፈናቀሎች ወይም ዲስፕሌስመንት የምንለው ማለት ነው ድጋፍ ለማድረግ ትናንትና በማኔጅመንት ኮሚቴ ተወያይቶ ውሳኔውን አስተላልፏል። በተለያዩ አካባቢዎች የተፈናቀሉ ወገኖቻችንን በችግር ላይ እንዳሉ የሚታወቅ ነው። እነዚህ ወገኖች መልሶ ለማቋቋም መንግስት እያደረገ ያለው ጥረት በተጨማሪ ተቋማትና ግለሰቦች የራሳቸውን እገዛ ማድረግ እንደሚገባቸው የባንካችን እምነት ነው። ከዚህ አኳያ የኢትዮጵያ ንግድ ባንክ በሀገሪቱ ያሉ ተፈናቃዮች ብዛት ከሚመለከተው የመንግስት አካል አስፈላጊውን መረጃ በመውሰድ በመረጃው ላይ መሰረት አድርጎ ብዛታቸውን አይቶ ከዛ ውስጥም የተመለሱትን ከቀነሰ በኋላ አሁን ዛሬ ላይ ድጋፍ የሚያስፈልጋቸው በችግር ላይ ናቸው የተባሉትን ከብሔራዊ አደጋ መከላከል እና መቋቋሚያ የወሰደው መረጃ መሰረት 100 ሚሊዮን የኢትዮጵያ ብር ለነዚህ ተፈናቃይ ወገኖች እንደየተፈናቃዮቹ ብዛት በመቶኛ ተሰልቶ እንዲሰጣቸው ማኔጅመንቱ ወስኗል። የኢትዮጵያ ንግድ ባንክ የሁሉም ኢትዮጵያዊ ባንክ እንደመሆኑ መጠን ባንኩ ከተቋቋመለት ዓላማ ባለፈ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች ለመቅረፍ በሚደረገው ጥረት ውስጥ ሁሌም በግንባር ቀደምትነት ተሰልፎ አጋርነቱን በተለያየ ድጋፎች እያሳየ ይገኛል። ለአብነት ያህል በጤና፣ በትምህርት፣ በአካባቢ ጥበቃ፣ በማህበራዊና በሰው ሰራሽና ተፈጥሮ አደጋ ድጋፍ በማድረግ በስፋት በመሳተፍ ኃላፊነቱን ሲወጣ ቆይቷል። አሁንም እየተወጣ ይገኛል። ባንኩ ይህን ኃላፊነቱን የሚወጣው በማንም ጫናና ግፊት ተነሳስቶ ሳይሆን ማህበራዊ ኃላፊነቱን ለመወጣት ካለው ፖሊሲ አንጻር ግልጽና ፍትሐዊ በሆነ አግባብ መሆኑ ሊታወቅ ይገባል። ለአብነት የእናቶችና ህጻናት ሞት ለመቀነስ የጤና ተቋማትን ተደራሽ ለማድረግ
በመንግስት እየተደረገ ያለው ስራ ከመገዝ አንጻር ባንካችን ባለፉት ሁለት አመታት በ9ኛው ክልሎች የጤና ጣቢያዎችን እየገነባ ሲሆን የተወሰኑ ግንባታዎቻቸው ተጠናቀው ለአገልግሎት በቅተዋል። ላይም ብለም ባንክ ያደረገው ድጋፍ በጤናው ዘርፍ ሊጠቀሱ የሚችሉ እገዛዎች ናቸው። በትምህርት መስክ ለትምህርት ቤቶች ግንባታና ለትምህርት ቤት ምዝገባ ፕሮግራም የሚያደርገው ድጋፍ ከብዙ ጥቂቶቹ ናቸው። ይህ በእንዲህ እንዳለ የባንኩ አቋምና አላማ በማንጸባረቅ መልኩ በተለያዩ ማህበራዊ ድህረ ገጾች ባንኩ የተጎዱ ወገኖችን ለመርዳት ፍላጎት የለውም በሚል የባንኩን መልካም ስምና ስብዕና ለማጠልሸት እየተደረጉ ያሉ ገለጻዎች ከእውነት የራቁና የባንኩን አቋም የማይወክሉ መሆናቸውን ለህብረተሰቡና ለባንኩ ደንበኞች ሁሉ እንድትገነዘቡ መልእክታችንን እናስተላልፋለን። ባንኩ ወደፊትም ህብረተሰቡን ተጠቃሚ በሚያደርጉ ኢኮኖሚያዊና ማህበራዊ ዘርፎች ላይ በራሱ ተነሳሽነት ግልጽና ፍትሃዊ በሆነ መልኩ ድጋፍ በማድረግ አጋርነቱን አጠናክሮ ይቀጥላል። አመሰግናለሁ። ለማታውን ባገራችን ሁኔታ የታየው ከላቀዝ በለበሰች ችግሮች አስመልክቶ የተለያዩ ድርጅቶች እና ከሰዎች የራሳቸው አስተዋጽኦ ተደረጉ ተጠቅመው ይታወቃል። እናንተስ ከባንካችሁ ይሄንን አስመልክቶ ምን አት ሰው ጉድ ያወጣ በዚህ ደግሞ ትግባር ያደረገ እና አስመልክቶ በግል ለማለት ነው? አዎ፣ የተለያዩ ድርጅቶች ብራቸው ያወጡ ከባንክ እንዴ ይሄ በኦነርስ ደረጃ ነው ማለት ያው ግልጽ ነው መታወቃለ በዚህ ስለማስብ ነው። በርካታ የንግድ ባንክ አመራሮች ከአዋሽ ባንክ ፈርሰው የመጡ ናቸው የሚል እንትናል ኦነርስ ነው ያው ግልጽ ነው ለሰው ዘንድ መታወቃለ በዚህ ስለማስብ ብቻ እና ይሄንንም በዚህ ግልጽ ባደረኩ ከኢቲቪ ለተነሳው ጥያቄ ቀደም በመግለጫዬ ለማስቀመጥ ሞክሬ ያለው እኛ ጥያቄዎች ካሁን በፊትም ነበሩ። ሰሞኑን ማህበራዊ ሚዲያ ላይ ሲደረገ የነበረው ቅስቀሳ እኔም ለመግለጽ ሞክሬ ያለው ያ ዝም ብሎ አፍራሽ የሆነ ስራ ነው እንጂ የኛን የባንኩን አቋም እንደማይወክል እኛ ያንንም መነሻ እንዳላደረግ በራሳችን ቀደም ብለን በጀመር ነው ጥናት ያ ስለተጠናቀቀልን ነው። በዚህ ሰዓት ኮኢንሲደንስ ነው እንጂ እኛ ቀደም ብለን ነው ጥናቱን የጀመርነው። እነቱን ለማናገር የኛ የቢዝነስ ዴቨሎፕመንት ሲያጠናው ቆይቶ ምክንያቱም ይሄ ጥያቄ የአማራ ክልል ብቻ ጥያቄ አይደለም፣ የኦሮሚያ ብቻ አይደለም፣ የደቡብ ብቻ አይደለም። የተለያዩ ክልሎችና አካባቢዎች ላይ የታዩ ችግሮች በመሆናቸው ከአፋር ክልል በስተቀር በክልልም ደረጃ ሁሉም ክልል ያለበት ጥያቄ ያቀረቡ ስለሆነ አብዛኞቹ ያላቀረቡትም ቢሆን ሂማኒቲ ስለሆነ ሰብአዊነት ስለሚሰማን እንደ ሰው እንደ ሀገራዊ ድርጅት ማየትም ስላለብን ስናጠናው ስለነበረ ነው። አሁን ግን
መረጃውን አጠናቀን ስለሰበሰብነና ስለአገኘን ነው እንጂ ማህበራዊ ሚዲያ ላይ ስለተነዛው ወይም በተነዛው ወሬ ተነስተን አይደለም። እሱ ምንም ኢምፓክት ሊያመጣ እንደማይችል እናውቃለን። ምክንያቱም ባንኩ የህዝቡ ነው። ህዝቡ ባንኩን ያውቃል። ባንኩም የህዝቡ ነው። የኢትዮጵያ ንግድ ባንክ ለህዝቡ ሲያረግለትን የነበረውን ባለፉት 76 አመታት ከህዝቡ በላይ ሌላ ምስክር ይኖራል የሚል እምነት የለን። ስለዚህ አስፈላጊውን ድጋፍ ሲያደርገ ቆየ። በተለያዩ አጋጣሚዎች በተለያዩ ችግሮች ሲደርስ የነበረ ስለሆነ መነሻው አላማውም ስለሆነ ችግሮች በመደርሱበት ጊዜ ድጋፍ ማድረግ ከዛ በመነሳት ነው እንጂ በቅስቀሳው በመደናገር አይደለም። በነገራችን ላይ ቅስቀሳው ባንኩ ላይ ምንም ያመጣው ነገር የለም። የኛ እድገት የኛን የሀብት ማሰባሰብ እቅድ ያስተጓጎለበት የቀነሰበት ሁኔታ ሳይሆን እየጨመረ ከቀን ቀን እየጨመረ ያለበት ሁኔታ ስላለ ምንም የብዙ ሰው ተሳታፊነት ያለው ሳይሆን ምናልባት የተወሰኑ አክቲቪስቶች የሚያረጉት ቅስቀሳ ስለሆነ የትም መድረስ ያልቻለውም ለዛ ነው ብለን እናምናለን። የተለያዩ ግለሰቦች ከባንክ ገንዘብ አውጥተው ለድጋፍ አድርገዋልና ምን ያህል ገንዘብ ከባንክ ወጣ? ባይ ዘ ዌይ ድጋፍም ሲደረግ ተመልሶ ወደ ባንክ ነው የሚገባው። ከግለሰብም አካውንት ይወጣል ወደ ሂሳቡ ተመልሶ ለዛ ድጋፍ ደግሞ ወደ ተከፈተው ሂሳብ ስለሚገባ ይሄንን እንግዲህ የተለያዩ አካውንቶች ሊኖሩ ይችላሉ በተለያዩ ባንኮች ወደዛ ፈሰስ ይደረጋሉ። ከዛ ውጪ በቁጥር ይሄንን ነው ማለት ይሄ ከባንኩ ወጥቶ ሄዷል የምንለው ነገር የለም። አብዛኛውን ጊዜ በተለይም ደግሞ ከኢትዮጵያ ንግድ ባንክ ሀገራዊ ባንክ ስለሆነ ሀገራዊ ሀብት ስለሆነ ከኢትዮጵያ ንግድ ባንክ ብዙም ስለማይወጣ እዚው ስለሚቀር ማለት ነው ዞሮ ዞሮ። አመሰግናለሁ።